በ2008 ዓመተ ምህረት የመጡትን የአፕቲቱድ ኤንትራንስ ኤግዛም ጥያቄዎችን ነው በዚህ ቪዲዮ የምንሰራው። ጥያቄዎቹ የማቴማቲክስ ፓርት ወይም ደግሞ ኳንቲቲቭ ሪዞኒንግ ጥያቄዎች ናቸው ማለት ነው እና እነሱን እንሰራለን። ከ36 እስከ 60 ያሉትን ጥያቄዎች ከዛ በፊት ያሉት የእንግሊዝኛ ወይም ደግሞ ከኳሊቲቲቭ ሪዞኒንግ ላይ የመጡ ናቸው። እነሱን በሌላ ቪዲዮ ላይ ይሰራላቸዋለሁ። 36ኛው ጥያቄ ኢፍ ኤን ኢዝ ኢኳልስ ቱ 9 ታይምስ 28 ታይምስ 26 ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ኖት ኢንቲጀር ነው የሚለን። 9 ሲባዛ በ28 ሲባዛ በ26 ሰጥቶናል ኤን ባሉ እና ኢንቲጀር ያልሆነ የትኛውን ይላል? ኤን ኦቨር 18 ኤን ኦቨር 37 ኤን ኦቨር 21 ኤን ኦቨር 36 ተሰጥቶናል። ስለዚህ እያንዳንዳቸውን ማቃለል ነው። ኤን ኢዝ ኢኳልስ ቱ 9 ሲባዛ በ28 ሲባዛ በ26 ሲካፈል 18 ስናደርግ ይሄ በ9 ሲቃለል 1 ይሆናል። ይሄ በ9 ሲቃለል 2 ይሆናል። ስለዚህ 28 ሲባዛ በ26 ሲካፈል ሁለት ስናደርግ 14 ሲባዛ በ26 ይሆናል። ምክንያቱም ይሄኛውን እዚህ ያለውን 28 በሁለት ስናካፍለው 14 ይሆናል። 364 ይሄ ኢንቲጀር ነው ማለት ነው። ስለዚህ ይሄኛው ትክክል ነው ማለት ነው። ቢን ተሰሩ ደግሞ 9 ሲባዛ በ26 ሲባዛ በ28 ሲካፈል ለ30 አራት ነው የሚለው እዚህ ጋር ቢ ላይ ይችኛዋን 32 አድርጓት ይችኛዋን 32 ነው የምትሆነው። የሰላሳ አራት አድርጌው ነው ፎር ኢንስታንስ እኛ ለምርጫው ይህን 34 እናድርገው እና እናንተ ግን ቸክ ታደረጉታላችሁ። ስታካፍሉት 192.7 ይሆናል። ይሄ ኖት ኢንቲጀር ኢንቲጀር አይደለም። ሲን ስሰሩ ደግሞ 21 ነው የሚለው ኤን ኦቨር 21 9 ሲባዛ በ28 ሲባዛ በ26 ሲካፈል ለ21 ስታደረጉት ይሄ በሶስት ስንት ይሆናል? ይሄ በሶስት ስንት ይሆናል? ያማለት 9 ሲካፈል ለሶስት ሶስት ይሆናል። ይሄኛው ደግሞ ሰባት ይሆናል። ሰባት ይሄ በሰባት አንድ ይሆናል። ይሄኛው በሰባት ደግሞ ስንት ይሆናል? አራት ይሆናል። ስለዚህ ሶስት ይባዛ በአራት ይባዛ በሀያ ስድስት ይሆናል ማለት ነው። ስታካፍሉት 312 ይሆናል። ይሄ ኢንቲጀር ነው ማለት ነው። የዚህኛውም የሲም ትክክል ነው ማለት ነው። ሶ ዲን ደግሞ ለሰላሳ ስድስት እናካፍለው። ዘጠኝ ሲባዛ በሀያ ስምንት ሲባዛ በሰባት ሲካፈል ለሰላሳ ስድስት ስታደርጉት ይሄ በዘጠኝ አንድ ይሄ በዘጠኝ ስንት ይሆናል? አራት ይሆናል። ይሄኛው በአራት አንድ ሀያ ስምንት በአራት ሰባት ይሆናል። ሰባት ሲባዛ በሀያ ስድስት 182 ይመጣላችኋል ማለት ነው። ይሄኛውም ኢንቲጀር ነው። ስለዚህ መልሳችሁ ቢ ይሆናል ማለት ነው። ቢ 34 አድርጉትና መልሱ ቢ ላይ ያለ ይሆናል ማለት ነው። በቀላሉ አካፍላችሁ ኢንቲጀር ያልመጣውም መወሰን ነው። ይሄ ቀላል ነው። ስለዚህ መልሳችን ቢ ነው ማለት ነው። 37ኛው ዘ ሰም ኦፍ ዘ ፈርስት ናይን ናቹራል ነምበር ከአንድ እስከ ዘጠኝ ያሉት ናቹራል ነምበሩ ድምራቸው ስንት ነው የሚለን። ይሄ አርትሜቲክ ሲኩዌንስ ስለሆነ የመጀመሪያዋ ተርም ኤዋን አንድ ነች። ኮመን ዲፈረንሳቸው ደግሞ ሁለት ሲቀነስ አንድ አንድ ነው። ስለዚህ ኤዋን አንድ ነች። ይችኛዋ ደግሞ ኤን ዘጠኝ ነች። ይችኛዋ ደግሞ ዲ አንድ ነች። ስለዚህ እነኝህን እንተካለን ማለት ነው። ኤስኤን ኢዝ ኢኳልስ ቱ ኤን ኦቨር ቱ ኢዝ ኢኳልስ ቱ ቱ ኤ ዋን ፕላስ ኤን ማይነስ ዋን ዲ ነው የምናደርገው። ኤን እዚህ ጋር አሁን ኤስ ናይን ነው የምንፈልገው። ናይን ኦቨር ቱ ቱ ኤ ዋን ማለት የመጀመሪያዋ ተርም ነች እዚህ ጋር ያለችው ፕላስ ኤን ማይነስ ዋን ዲ ማለት ዘጠኝ ሲቀነሳን ሲባዛ በአንድ ይሆናል ማለት ነው። ስለዚህ ኤስ ናይንን ስታቀሉት 45 ይመጣል ማለት ነው። እዚህ ጋር መልሳችን ምን ይሆናል ማለት ነው? ሲ ይሆናል ማለት ነው። ሲ 45 እዚህ ጋር ያለውን ሲ ላይ የምትመለከቱት ይሆናል ማለት ነው። ስለዚህ እነኚህ ፎርሙላዎቹ እንዴት ፕሩፍ እንደሚደረጉ 12ኛ ክፍል ዩኒቷን ማቴማቲክስ ሲኩዌንስ ኤንድ ትሬስ ላይ ያስተማሩበትን ቲቶሪያል ብታዩት እዛ ላይም በጣም ብዙ ጥያቄዎች ስላሉ በደንብ ግልጽ ይሆንላችኋል። ሊንኩን ዲስክሪፕሽን ቦክስ ላይ ያስቀምጥላችኋለሁ። 38ኛው ኢፍ ኤ ፕላስ ቢ ኢኳልስ ቱ 10 ኤንድ ኤ ማይነስ ቢ ኢኳልስ ቱ 5 ዘን ኤ ስኩዌር ማይነስ ቢ ስኩዌር ፈልጉ ነው የተባለው። ኤ ፕላስ ቢ 10 ተሰጥቶናል። ኤ ማይነስ ቢ 5 ተሰጥቶናል። ኤ ስኩዌር ማይነስ ቢ ስኩዌር ስንት ይሆናል የተባለ ነው። ኤ ስኩዌር ማይነስ ቢ ስኩዌር ማለት ኤ ማይነስ ቢ ታይምስ ኤ ፕላስ ቢ ነው። ኤ ማይነስ ቢ ደግሞ እዚህ ጋር 5 ተሰጥቶናል። ኤ ፕላስ ቢ ደግሞ እዚህ ጋር ተሰጥቶናል ማለት ነው። ስለዚህ ምንድነው የምናደርገው? ቀጥታ እነኛን አምስት ይባዛ በአስር ይሆናል፣ አምሳ ይሆናል ማለት ነው። መልሳችን ኤ ላይ ያለው ይሄ እዚህ ጋር የምትመለከቱት መልስ ይሆናል። እንዴት ነው ይሄ እና ይሄ ኤ ታይምስ ቢ ታይምስ ኤ ማይነስ ቢ እንዴት ይሆናል ካላችሁኝ፣ ኤ ታይምስ ኤ ኤ ስኩዌር ይሆናል። ኤ ታይምስ ቢ ኤ ቢ ይሆናል። ከዛ ደግሞ ማይነስ ቢ ታይምስ ኤ ማይነስ ቢ ኤ ይሆናል። ከዛ ቢ ታይምስ ቢ ደግሞ ማይነስ ቢ ስኩዌር ይሆናል። ስለዚህ ይሄኛው ኤቢ እና በማይነስ ቢ ስለሚጠፋ ስኩዌር ማይነስ ቢ ስኩዌር ብቻ ስለሚጠፋ እነዚህ ሁለቱ ኢኩዌሽኖች ትክክል ናቸው ማለት ነው። 39ኛው ጥያቄ ጋር ስንመጣ ኤን ዊች ኦፍ ዘ ፎሎዊንግ ፓይር ኦፍ ነምበር ኢዝ ዘ ፈርስት ነምበር ኦር ኤክስፕሬሽን ነሰሰሪ ለስ ዛን ዘ ሰከንድ ነምበር። እዚ ጋር አሁን ፓይር ኦፍ ነምበር አለ 37 ሶስት ሰባተኛ እና 947ኛ ኤክስ ኦቨር ፎር እና 14 ኦቨር ኤክስ ፎር ኤክስ ግሬተር ዛን ዘሩ። የመጀመሪያው ኤክስፕሬሽን ከሁለተኛው ኤክስፕሬሽን የሚበልጠው ማንኛው ነው የሚለን። ይህን ስንሰራ 3 7ኛ እና 949ኛ 3 7ኛ ማለት 0.428 ነው። 949ኛ ማለት ደግሞ 0.18 ነው። ስለዚህ የመጀመሪያው ኤክስፕሬሽን 3 7ኛ ከ947ኛ ይበልጣል። ይሄ ግሬተር ዛን ነው ማለት ነው። ስለዚህ ይሄኛው መልስ ሊሆን አይችልም፣ ፎርስ ነው ማለት ነው።
ኦኬ፣ እዚህ ጋር ምንድን ነው የሚለን? ኤን ዊች ኢዝ ዘ ፈርስት ነምበር ኦር ኤክስፕሬሽን ለስ ዛን፣ የመጀመሪያው ኤክስፕሬሽን ከሁለተኛው ኤክስፕሬሽን የሚያንስ ከሆነ ነው። ስለዚህ 3 ሰባተኛ ሌስ ዛን 9 አርባ ሰባተኛ፣ ይሄኛው ፎልስ ነው። ይሄ ጋር ቱ ያልኩ ተሳስቼ ነው እኔ። ምክንያቱም 9 ሲካፈል ለ49 0.1 ከሆነ 3 ሲካፈል ለ7 0.4 ከሆነ ትሩ ሊሆን አይችልም፣ ፎልስ ነው። ቢ ጋር ስትመጡ ኤክስ ኦቨር 4 እና 14 ኦቨር ኤክስ ስታደርጉ ኤክስ ኦቨር 4 እና 14 ኦቨር ኤክስን እናስቀምጠው ፎር ኤክስ ግሬተር ዛን ዜሮ ነው። ያ ማለት አንድ ኤክስ ቁጥር ይሄኛው እናስቀምጠው እና ሲን ምስላ ሲ ለምሳሌ ቱ ኦቨር ሲ ዘፖር ዘሆል ስኩዌር ስታደረጉ 0.44 ይመጣላችኋል። ይሄኛው ደግሞ ቱ ኦቨር ስሪ ስኩዌር ስታደረጉ 0.22 ይመጣል። ስለዚህ ዘ ፈርስት ኤክስፕሬሽን ለስ ዛን ሰከንድ ኤክስፕሬሽን ማለት 0.4 ለስ ዛን 0.2 ነው። ይሄኛውም ፎልስ ይሆናል ማለት ነው። ስለዚህ ቱ ኦቨር ስሪ ቱ ኦቨር ስሪ ሆል ስኩዌር 0.44 ሌዛን ቱ ኦቨር ስሪ ስኩዌር 0.2 ይሄኛው ትበርኩት ይሄኛውም ፎልስ በስተት ነው። ዲ ላይ ደግሞ ስትሄዱ ዲ ጋም ደግሞ 3 ሰባተኛ ሲባዛ 24 25ኛ ነው የተሰጠ ነው። ትዛ ሲባዛ 7 3ኛ ነው የተባለ ነው። ስለዚህ ይሄኛውን ስታቀሉት ስንት ነው የምታገኙት? 30.01 እና 1 ታገኛላችሁ። ስለዚህ ዘ ፈርስት ኤክስፕሬሽን ለስ ዛን ዘ ሰከንድ ነምበር ነው የሚለው ይሄኛውም ሊሆን አይችልም ማለት ነው። የፈርስት ኤክስፕሬሽን 30 ነው የሚመጣው፣ የሁለተኛው ኤክስፕሬሽን ደግሞ 1 ነው የሚመጣው። ስለዚህ በዚህ መሰረት ስታቃልሉት ፎልስ ይሆናል ማለት ነው ይሄኛው። ስለዚህ መልሳችን ዲ ላይ ያለው ነው የሚለን። እዚህ ጋር አይ ቲንክ ችግር አለበት፣ እዚህ ጋር ይህ ጋር የጻፍኩላችሁ መልስ ማለት ነው። ምንድነው የምታደርጉት? 3 ለ7 አካፍሉና 9 ለ47 ስታካፍሉ ይሄ መጀመሪያው የመጀመሪያው ኤክስፕሬሽን 0.4 ይሄ 0.1 ነው። ይሄኛውን ኮንዲሽን አያሟላም ማለት ነው። ይሄ ዲ ላይ ያለውም ይሄኛውን ኮንዲሽን አያሟላ፣ ሲ ላይ ያለው ደግሞ 0.4 እና 0.2 ይሄን አያሟላም። ስለዚህ መልሳችን ዝቢግ ያለው ነው የሚሆነው ማለት ነው። ለምሳሌ ኤክስ ግሬተር ዛን ዜሮ የሆነ ለምሳሌ ስንት እንወሰድ? እኛ ዝም ብለን 4 እንወሰድ። ኤክስ ኦቨር 4 እና 14 ኦቨር ኤክስ ስናደርግ ኤክስ ኦቨር 4 ስናደርግ ኤክስ 4 ነው አሱም ያደረግናት እኛ አይደለ። ኤክስ ኦቨር 4 ማለት 4 ኦቨር 4 ስታደረጉት 1 ይሆናል ማለት ነው። 14 ኦቨር ኤክስ ስታደረጉ ደግሞ ከ14 ኦቨር 4 ስታደረጉ 3.5 ምናምን ይመጣል። ስለዚህ ኤክስ ኦቨር 4 ዝግ የመጀመሪያው ነው። የመጀመሪያው ከዚህ ከሁለተኛው 14 ኦቨር 4 ያንሳል ማለት ነው። 4 ኤክስ ግሬተር ዛን ዜሮ። ስለዚህ ቢ ላይ ያለው ይሄኛው ይህንን ኮንዲሽን ያሟላልና ማለት ነው። እዚጋ የጻፍኩላችሁን ይሄኛውን እዚጋ ያሉትን ነገሮች ታውቋቸው እና በዛ መንገድ መስራት ትችላላችሁ። እዚጋ ስለተሳሳኩኝ ነው። በቃ የመጀመሪያውና ሁለተኛውን እያወዳደራችሁ መመለስ ነው። አርባኛው ጥያቄ ዊች ዋን ኦፍ ዘ ፎሎዊንግ ፍራክሽን ኢዝ ግሬተር ዛን 3 ኦቨር 4 ኤንድ ለስ ዛን 5 ኦቨር 6 ከሶስት አራተኛ የሚበል ከአምስት ስድስተኛ ደግሞ የሚያንሰው የትኛው ነው የሚለን። ሶስት አራተኛ ማለት 0.75 ነው። አምስት ስምንተኛ ደግሞ 0.833 ነው። አንድ ሁለተኛ 0.5 ነው። ቢ ላይ ስኬት ደግሞ አራት አምስተኛ 0.8 ነው። ሲ ደግሞ ሁለት አምስተኛ ሁለት ሶስተኛ 0.6 ነው። ዲ ደግሞ 9.10 0.9 ነው። ስለዚህ ከሶስት አራተኛ ሌዛን 4 ኦቨር 5 ሶስት አራተኛ ስንት ነው? እዚህ ጋር 0.75 ማለት ነው። ስለዚህ 0.75 እና በ0.833 መካከል ያለ ቁጥር ነው የምንመርጠው ማለት ነው። 0.6 ከ0.7 ያንሳል፣ አይሆንም። 0.9 ከ0.83 ይበልጣል፣ አይሆንም። 0.5ም አይሆንም። ስለዚህ መልሳችን ቢ ላይ ያለው አራት ሶስተኛ ነው ማለት ነው። 0.8 በ0.75 እና በ0.83 መካከል ስለሚገኝ መልሳችን ቢ ይሆናል ማለት ነው። አራት አምስተኛ በእነኝህ በሁለቱ በሶስት አራተኛ እና በአምስት ስድስተኛ መካከል ነው የሚገኘው። አርባ አንደኛው ጥያቄ 100 ታይምስ 5 ዘ ፓወር ኦፍ 4 ስንት ይሆናል የሚለው። 100 ሲባዛ 5 ዘ ፓወር ኦፍ 4 ማለት 100 ሲባዛ 625 ማለት ነው። 625 ሺ ይሆናል። ይሄ ማለት 5 ዘ ፓወር ኦፍ 4 625 ስለሆነ መልሳችን ኤ ይሆናል ማለት ነው። አርባ ሁለተኛው ጥያቄ 935421 ሲባዛ 625 ይላል። አሁን ይህን ጥያቄ በምሰሩበት ሰዓት እንደምታደርጉት መጀመሪያ ድጅቱ አምስት ይባዛ በአንድ አምስት ነው የሚሆነው፣ የመጨረሻዋ ድጅት አምስት ነው የሚሆነው። ስለዚህ ይሄ መልስ መሆን አይችልም፣ ይሄ መልስ መሆን አይችልም። ወይ ይሄ ወይ ይሄ ነው የሚሆነው። ይሄኛውን ስትመለከቱ ደግሞ ድጅቱ ከዚህ ያነሰ ነው። ስለዚህ መልሳችሁ ሲ ነው የሚሆነው፣ ከምንም ሳትሰሩት ራሱ ማለት ነው። ዝም ብላችሁ በማየት ብቻ ግን ስታባዙት ሲ ላይ ያለው መልስ ይሆናል ማለት ነው። ዝም ብላችሁ በማየት መመለስ ስለሚችሉ ይሄኛው ማለት ነው። 43ኛው ጥያቄ ዋት ኢዝ ዴሲማል ኦፍ አን አወር ኢን ሰከንድ፣ አንድ ሰዓት ስንት ሰከንድ ነው የሚለን። አንድ እንግዲህ አንድ ሰዓት 60 ደቂቃ ነው። አንድ ደቂቃ ደግሞ 60 ሰከንድ ስለሆነ 1 ኦቨር 60 ታይምስ 60 ታደርጋላችሁ። 1 ኦቨር 3600 ይሆናል። 0.0027 ይመጣላችኋል ማለት ነው። መልሳችሁ ዲ ላይ ያለው ይሆናል ማለት ነው።
ኦኬ፣ 44ኛው ዋት ሊስት ነምበር መስት ቢ አድ ቱ 1056 ሶ ዛት ዘ ሰም ኢዝ ኮምፕሊትሊ ዩኒቨርሳል 23። ይሄ ቁጥር ለ23 ተካፋይ እንዲሆን ስንት ቁጥር ነው የምንጨምርበት ነው የሚለን። ያ ማለት 1056 ደመር ኤክስ ኢኳልስ ቱ 23። እዚህ ጋር ስንት ቁጥር ነው የምንደምረው ነው የሚለን። ስለዚህ ያንን የምንደምርበትን ቁጥር ነው የምንለው። መጀመሪያ 1056 ለ23 ተካፋይ መሆንና ለመሆኑን ቼክ ስናደርግ 1056 ሲካፈል ለ23 ስታደርጉ ስንት ላይ መጣላችሁ? 45.913። ስለዚህ አይካፈልም። ስለዚህ ስንት ቁጥር ብንደምርበት ነው ለ23 የሚካፈለው የሚለውን ቸክ ስናደርግ መጀመሪያ 18 እንደምርበት። ዋት ሊስት ነምበር ነው የሚለው ደግሞ እዚጋ ከሚደመሩት ቁጥሮች ውስጥ ትንሽ መሆን አለበት የሚለው ነው። ስለዚህ ከሁለት እንጀምር። ከሁለት ስንጀምር አሁን መጀመሪያ የምናገኛት 1056 ይደመር 2 ማለት ነው። 1056 ይደመር 2 ሲካፈል እኩል ይሆናል እንልና ሲካፈል ለ23 እኩል ይሆናል 46። ስለዚህ መልሱ ቢ ነው ማለት ነው። ሁለት ስንደምርበት 1056 ላይ ለ23 ተካፋይ ነው። አሁን ሶስት ስንደምርም ተካፋይ ከሆነ አይመለከተንም። ምክንያቱም እዚህ ጋር ምንድን ነው የሚለን? እዚህ ጋር ካሉት አማራጮች ውስጥ ትንሹን ቁጥር ማንኛውን ስንደምር ነው 1056 ለ23 ተካፋይ የሚሆን ይለናል። ስለዚህ ይሄኛውን በዚህ መሰረት መስራት ትችላላችሁ ማለት ነው። 45ኛ ዘ ላርጀስት ፎር ዲጂት ነምበር ኤግዛክትሊ ዲቪዚድ ባይ 88። ይሄ ደግሞ ምንድን ነው የሚለን? ከዚህ ጋር ከተሰጡት ውስጥ ትልቁ ቁጥር ለ88 የሚካፈለው ማንኛው ነው የሚለን። ከተሰጡት ውስጥ ትልቁ ቁጥር አሁን ማን ነው? 9948 አለ። መጀመሪያ 9988 ሲካፈል ለአራት እዚህ ኳልስቱ ይሄ ለአራት ሳይሆን 9988 ሲካፈል ለ88 ነው። ለ88 የሚካፈለው ይሄ 113.5 ይሄኛው አይሆንም ማለት ነው። ቀጣይ ደግሞ ከ9988 ቀጥሎ ትልቁ ማን ነው? 9944 ሲካፈል ለ88 እኩል ይሆናል 113። ይሄኛው ደግሞ መልስ ይሆናል፣ ሲ ይሆናል ማለት ነው። ሌሎችን ቼክ ማድረግ አይጠበቅብን፣ ምክንያቱም ከትልቅ ወደ ትንሽ ለ88 የሚካፈለው ነው ላርጀስት ፎር ዲጂት ነምበር ስለሚል ማለት ነው። ስለዚህ መልሳችን ሲ ላይ ያለው ከትልቁ ጀምራችሁ ለአራት እያካፈላችሁ ወደታች ስትመጡ የምታገኙት መልስ ነው ማለት ነው፣ እዚጋ የምጽፉት። ስለዚህ በዛ መንገድ ነው የኛውን ጥያቄ የምትሰሩት ማለት ነው። ሶ የኤን ስትሰሩ 111፣ ስለዚህ ላርጀስት ነምበሩ ሲ ላይ ያለው ነው ማለት ነው። አሁን ይሄኛው ላርጀስት ነምበር ነበር፣ ከሁሉም የሚበልጠው 9988 ነበር፣ ግን ለ88 አይካፈልም። ቀጣው ደግሞ 9944 ነው፣ ግን ይካፈላል። ሁለቱ ነኝህና የኛ ይካፈላሉ፣ ግን ከዚህኛው ያንሳሉ ላርጀስት ነምበር ስለሚል መልስ መሆናችሁ ማለት ነው። 46ኛ ዘ ግሬተስት ነምበር ፎር ዲጂት ዊች ኢዝ ዲቪዚብል ባይ 15 25 40 75። ለሁሉም ለ15ም ለ25ም ለ40ም ለ75ም ተካፋይ የሆነው ትልቁ ቁጥር ማንኛው ነው ነው የሚለው መልሱ ዲ ነው። አሁን እያንዳንዳቸውን ቸክ ማድረግ እንችላለን። ለምሳሌ ስንት ቁጥርን ቸክ እናድርግ። ለምሳሌ እዚህ ጋር ስንት ነው ቼክ ማድረግ እንችላለን። ትልቁ ቁጥር 9800 ነው። 9800 ለ15 ተካፋይ ነው ወይ ስንል ሲካፈል ለ15 ኦኬ፣ እንቆይ አንድ ጊዜ 9800 ሲካፈል ለ15 እኩል ይሆናል። ይሄኛው ነጥብ አለው፣ ለ15 ተካፋይ አይደለም። ስለዚህ ለሁሉም ተካፋይ መሆን ስላለበት እንተዋለን። ከዛ ከ9800 ቀጥሎ 9600 ነው። 9600 ሲካፈል ለስንት? ለ15። እዚህ ኳሊስቱ 640 ለ15 ይካፈላል። ይሄ ለ25 ደግሞ ቸክናል። 9600 ሲካፈል ለ25 እኩል ይሆናል 384። ይሄም ይካፈላል። 9600 ሲካፈል ለ40 እኩል ይሆናል። ለዚህም ይካፈላል። ከዛ 9600 ሲካፈል ለ75 እኩል ይሆናል ስንለው ለዚህም ይካፈላል። ስለዚህ መልሳችንን በቀላሉ 9600 ይሆናል ማለት ነው። እና ለዚህ ተካፋይ የሆነው ቁጥር ትልቁ ማን ነው ከተባላችሁ 9600 ላይ ኤ ላይ ያለው ነው ማን ነው። ሌሎቹን ቼክ ማድረግ አይጠበቅባቸው፣ ምክንያቱም ከ9600 ትልቀኛውን ቁጥር 9800 ነበር፣ ይሄኛው ግን ለ75 አይካፈልም። ስለዚህ ይሄኛ ያፈርስብናል ማለት ነው። ሁሉንም ቸክ ስታደርጓቸው በዚህ መሰረት ይሆናል ማለት ነው። መልሳቸው ኤ ይሆናል ማለት ነው። 9600 ለእነኚህ ለሁሉም የሚካፈል ካሉት ውስጥ ትልቁ ቁጥር ነው ማለት ነው። ትልቁ ሆኖ ለሁሉም የሚካፈል ትልቁ ይሄ ነበር፣ ለሁሉም አይካፈልም። ስለዚህ መልስ ሆኖ ለዛ ነው። 47ኛ ዋት ኢዝ ሚሲንግ ነምበር ኢን ዘ ፎሎዊንግ ሰሪስ ይላል። 1 9 25 49 ከዛ ሚሲንግ ነምበሩ ስንት ነው የሚለን
አንድ ዘጠኝ ሀያ አምስት አርባ ዘጠኝ ኤክስ እያለ የሚቀጥል ቁጥር ካለ ያ ማለት አንድ ስኩዌር አለን። ከዛ ዘጠኝ ማለት ሶስት ስኩዌር ነው፣ ሀያ አምስት ማለት አምስት ስኩዌር ነው፣ አርባ ዘጠኝ ማለት ሰባት ስኩዌር ነው። ስለዚህ ችኛዋ አሁን እዚህ ጋር አንድ ስኩዌር፣ ሶስት ስኩዌር፣ አምስት ስኩዌር፣ ሰባት ስኩዌር፣ ዘጠኝ ስኩዌር ነው ቀጠው። ምክንያቱም እዚህ ጋ ይችን ሁሉ ምልክቷን አጥፏል። ምክንያቱም መሰላችሁ ኦድ ሆኑ ቁጥሮችን ስኩዌር እያደረግን ይህን ሲኩዌንስ የምናገኘው። ስለዚህ ይሄ ማለት ምን ማለት ነው? ኤን ፕላስ ዋን። አሁን ለምሳሌ ኤን ስታርት ፍሮም ዋን፣ ኤን ስታርት ፍሮም ዋን አድርጋችሁ ኤን ፕላስ ኤን ፕላስ ቱ ኤን ፕላስ ቱ ኤን ፕላስ ቱ ዝሆል ስኩዌር ነው ማለት ፎርሙላችሁ ማለት ነው የሚሆነው። ለምሳሌ አንድ ስተኩባት አንድ ይሆናል ለራሱ። ስለዚህ ምንድነው ኦድ ኦድ ሆኑት ቁጥሮች ስለሆነ የምናደርግ ሚሲንግ ነበራችሁ 81 ነው። አንድ ስኩዌር፣ ሶስት ስኩዌር፣ አምስት ስኩዌር፣ ሰባት ስኩዌር፣ ዘጠኝ ስኩዌር ነው የሚሆነው። ስለዚህ መልሳችሁ ሲ ላይ ይሆናል ማለት ነው። በዛ መንገድ ጥያቄ ማለት ነው። ይህ ሲኩዌንስ እና ስሬስ ላይ 12ኛ ክፍል ዩኒቷን ላይ ያለ ነው። ከዛ ላይ በየአመቱ ጥያቄዎች ይወጣሉ። ኦኬ፣ ስለዚህ መልሳችን ሲ ነው። 48ኛ ጥያቄ ሁጃን ኦፍ ዘ ፎሎዊንግ ኢዝ ዘ ላርጀስት ፍራክሽናል። ይህም ቀላል ነው። መጀመሪያ ማካፈል ነው። የኤ 0.8 የቢ 0.7 የሲ ደግሞ 0.8 ይመጣል። ከዛ ከነኝ ውስጥ ስታወዳድሩ ትልቀኛው ማንኛው ነው? ኤ ላይ ያለው ነው ማለት ነው። 0.78ኛ የሚለው ይሄኛውን በቀላሉ ማግኘት ትችላላቸው። 49ኛ ኦል ኦፍ ዘ ፎሎዊንግ አር ዌይስ ቱ ራይት 20% ኦፍ ኤን ኤክሴፕት ይላል። 20% ኦፍ ኤንን የመግለጫ መንገዶች ናቸው ኤክሴፕት 0.2 ኤን 20 ኤን 1 አምስተኛ ኤን 20 መቶኛ ኤን ኤክሴፕት የትኛውን ይላል። 20% ኦፍ ኤን ስንገልጹ 20% ኦፍ 20% ይባዛ ኤን ሲባዛ መቶ ማለት ነው። ያ ማለት 20 ሲካፈል ለመቶ ማለት 0.2 ማለት ነው። ወይም ደግሞ 1 አምስተኛ ነው ወይም ደግሞ 20 መቶኛ ኤን ማለት ነው። ግን 20 ኤን ሊሆን አይችልም ማለት ነው። ስለዚህ ከዚህ ካሉት ውስጥ በዚህ መንገድ መግለጽ እንችላለን። መልሳችን ቢ ይሆናል ማለት ነው። 50ኛ ዘ ሃይስት አመንግ ዘ ፎሎዊንግ ኢዝ ከነኚህ ውስጥ ካሉት ውስጥ ትልቁ የትኛው ይላል። እያንዳንዳቸውን ስትሰሯቸው የኔ ቢኔሲ ማለት ነው 0.02 በለው 0.05 0.01 ይመጣል። ይሄኛው 0.04 0.008 0.06 ስለዚህ ሃይስቱ ኤ ላይ ያለው ነው ማለት ነው። ይሄኛው ሃይስት ነው ከሁሉ ማለት ነው። ስለዚህ ኤ ይሆናል። 51ኛው የሰርኩላር ሪጅን ሀስ ሰርከምፈረንስ አንድ ሰርክል አለን። ሰርከምፈረንሱ ሲ ነው። ሶሪ ሌትስ ሰርከምፈረንሳችን ሲ ነው እና ኤሪያችን ደግሞ ኬ ነው። ሶ ሲ ኢዝ ኢኳልስ ቱ 3k ቢሆን ራዲየሱን ፈልጉ ነው የሚለን። ስለዚህ ኤሪያ ኬ ኦቨር 6 ሴንቲሜትር ስኩዌር ተሰጥቶናል። ኬ ኢዝ ኢኳልስ ቱ ፓይ አር ስኩዌር ነች ማለት ኤሪያ ማለት ነች። ስለዚህ ሰርከምፈረንስ ኢዝ ኢኳልስ ቱ 3k ተሰጥቶናል። ምንድነው የምናደርገው? 2 ፓይ አር ኢዝ ኢኳልስ ቱ 3k ምክንያቱም ሰርከምፈረንስ ኢዝ ኢኳልስ ቱ 3k ስለተባልን ማለት ነው። ስለዚህ 2 ፓይ አር ማለት ሰርከምፈረንስ ነው፣ 3k ተሰጥቶናል። ከዛ በኋላ የኬን ቫልዩ ፓይ አር ስኩዌር እንተካለን። ኬ ኢዝ ኢኳልስ ቱ 2 ፓይ አር ኦቨር 6 ይሆናል። ስለዚህ ኬ ሴንቲሜትር ስኩዌር ኢዝ ኢኳልስ ቱ ፓይ አር ስኩዌር ይሆናል ማለት ነው። ከዚህ ወዲያ ምን እንደምናደርጉት ፓይ በፓይ ይጣፋል። ራዲየስ እዚህ ጋር አንደኛው ራዲየስ በአንደኛው ራዲየስ ይጣፋና አር ኢዝ ኢኳልስ ቱ 2 ኦቨር 6 ትሆናለች ማለት ነው። ስለዚህ መልሳችን ሲ ላይ ያለው ይሆናል። እዚህ ጋር ነው ቀጥታ የተሰጣችሁትን ግብ ማቃለል ነው። ከፈጠንኩባችሁ ቪዲዮን ፓውዝ እያደረጋችሁ መልሱን ማየትና መረዳት ትችላላችሁ። ቀላል ስለሆነ ነው ተሰሎ የሚሄደው። 52ኛ ኢን ዋን መንዝ ሀና ዩዝድ ዋን ኦቨር ሲክስ ኦፍ ሀር መንዝ ሳላሪ ፎር ካር ፓይመንት ዋን ኦቨር ፎር ሞርታን ካር ፓይመንት ሬንት ዋት ኢዝ ዘ ፍራክሽን ኦፍ መንዝ ሳላሪ ሪድ ሀና ዩዝ ዛት መንዝ ፎር ካር ፓይመንት ኤንድ ሬንት ኮምባይንድ። ምንድን ነው? አንድ ስድስተኛውን ለመኪና ክፍያ፣ አንድ አራተኛውን ደግሞ ለመኪና ኪራይ ከፍላ ነበረ። ስለዚህ አጠቃላይ ስታደረጉት ሁለቱን ኮምባይንድ ስታደረጓቸው አምስት አራተኛ ይሆናሉ ማለት ነው። ስደምሯቸው መልሳቸው ዲ ሆላን ዋን ዲ ላይ ያለ ይሆናል። 53ኛ ዘ ፖፕሌሽን ኦፍ ዘ ታውዝ ኢንክሪዝድ ፍሮም ከ175,000 ወደ 262,500 ፖፕሌሽን ኦፍ በዲኬድ ማለት በአስር ዓመት ውስጥ ጨመረ ነው የሚለን። ስለዚህ ፐርሰንቴጅ ኢንክሪዙ ነው ፈልጉ የተባለው። በአስር ዓመት ውስጥ ፐርሰንቴጅ ኢንክሪዙን ለማግኘት ከዚህ ከዚህ ላይ ይሄኛውን እንቀንስና ለኦሪጂናሉ እናካፍልና በመቶ ፐርሰንት ነው የምናባዛው። ስለዚህ 50% ነው። ስለዚህ አቨሬጅ ኢንክሪዝ ፖፕሌሽን ፐር ይር 50% ይሆናል ማለት ነው። 5% ሶሪ 5% ይሆናል ማለት ነው። ይችኛው አምስት ለማለት ነው። አምሳን አምስት ይሆናል። ኦኬ 54ኛ ዘ ፍሩት ሴለር ሶልድ 40% ኦፍ ኦሬንጅ ሂ ሃድ አንድ ስቲል ሃብ ያለውን አንድ ፍራፍሬ የሚሸጥ ሰው እያለ 40% የሚሆነውን ሸጧል። 420 ኦሬንጆች ይቀሩታል እና ከመጀመሪያው ስንት ኦሬንጅ ነበረው ነው የሚለን። የመጀመሪያ ያለውን ኤክስ ብንለው ሪሜኒንግ 60% ቶታል ኦሬንጅ ነው። ስለዚህ 60% 420 ይሆናል ማለት ነው። 40% ግን ተሸጧል።
ስለዚህ 60% ኦፍ ኤክስ ሲባዛ መቶ ኢኳልስ ቱ 400 ይሆናል። ኤክስ ኢኳልስ ቱ 100 400 ያ ሲባዛ በመቶ ሲካፈል ለ60 ስታደርጉት 4 ኪሎ ሜትር ሲካፈል ለ60 ሲሆንና ኤክስ 700 ያገኛል። ስለዚህ መጀመሪያ 700 ኦሬንጅ ነበር ያለው ማለት ነው። ስለዚህ 40% ይሸጡታል፣ 60% ይቀረዋል ማለት ነው። ስለዚህ 420 ኦሬንጅ ይሸጡታል፣ 60% ይቀረዋል ገና አለው ማለት ነው። እሺ 55ኛው ኢንሰርት ቴን ስኩል 20% ኦፍ ስቱደንት አር ቢሎ 18 ሶል አንድ ትምህርት ቤት ውስጥ 20% የሚሆኑ ተማሪዎች ከ8 ዓመት በታች ናቸው። ዘነበሩ ስቱደንት አባብ 18 ርዕስ ሁለት ሶስተኛ የሚሆኑ ደግሞ ከ8 ዓመት በታች ናቸው እና 8 ርዕስ ኤጅ ዊች ኢዝ 48 ዋት ኢዝ ቶታል ነምበር ኦፍ ስቱደንት ቶታል ነምበር ኦፍ ስቱደንት ላይ ጠየቅ ነው። እዚ ጋር ጊቨናችንን እናወጣለን። ሌት ቶታል ነምበር ኦፍ ስቱደንት ኤክስ ቢሆን ቢሎ 8 ይር 20 ኦፍ ያማት ኤክስ ኦቨር 5 የሆኑት ከ20 በታች የሆኑት ማለት ነው። እዚህ ጋር 20% ኦፍ ስቱደንት ስለሚል ማለት ነው 20% ኦፍ ኤክስ ስናደርግ ኤክስ ኦቨር 5 ነው የምናገኘው። ስለዚህ ነምበር ኦፍ ስቱደንት አባብ ኤቲር ደግሞ ምንድነው ነምበር ኦፍ ስቱደንት ዊዝ ኤቲር ሲባዛ 2 ኦቨር 3 ነው የምናደርገው፣ ምክንያቱም እዚህ ጋር 2 ሶስተኛ ናቸው ስለተባለ ማለት ነው። እዚህ ኳስቶ 48 ይመጣልናል፣ 48 ናቸው ስላለን እዚህ ጋር ማለት ነው። ስለዚህ ነምበር ኦፍ ስቱደንት አባብ ኤቲር 48 ተሰጥቶናል። ነምበር ኦፍ ስቱደንት ሁ 8 ዓመት የሆናቸው ደግሞ 72 ተማሪዎች አሉ። ስለዚህ ቶታል ነምበር ኦፍ ስቱደንት ስንደምራቸው ሁሉንም ኤክስ ኦቨር 5 ሲደመር 48 ፕላስ 72 ይሄኛው ኤክስ ኦቨር 5 ያልናቸው ከ8 ዓመት በታች እድሜ ያላቸው ናቸው። 48 ያልናቸው ደግሞ ነምበር ከ8 ዓመት በላይ ያላቸው ናቸው። 8 ዓመት የሆናቸው ደግሞ 72 ተማሪዎች ናቸው። አጠቃላይ ችኛዋን ኤክስን ለማግኘት ምንድ ምናደርገው ሪአሬንጅ እናረጋት እናናዙራታለን። ፎር ኤክስ ኦቨር ፋይቭ ሲኳስቱ መቶ ይሆናል። ኤክስ 150 ተማሪዎች፣ ስለዚህ አጠቃላይ 150 ተማሪዎች ናቸው። ስለዚህ ዜር አር 115 ስቱደንት ኢን ዘ ክላስ ማለት ነው። አጠቃላይ 150 ተማሪዎች ይኖራሉ ማለት ነው። ስለዚህ መልሳችን ቢ ይሆናል ማለት ነው። 56ኛ ዘ ስቱደንት መልቲፕላይድ ነምበር ባይ 3 ኦቨር 5 ኢንስቴድ ኦፍ 5 ኦቨር 3 ዋት ኢዝ አፕሮክሲሜት ፐርሰንት ይላል። አንድ ተማሪ በሶስት አምስተኛ ማባዛት እያለበት በአምስት ሶስተኛ ቢያባዘው ኢረሩ ምን ያክል ነው የሚለው 5 ኦቨር 3 ታይምስ ኤክስ ኦቨር 3 ኦቨር 5 ኤክስ ነው። እንቀንሰዋለን ኤክስ ሌት ያ ቁጥሩ ኤክስ ቢሆን ብለን ብንነሳ ማለት ነው ኦቨር 5 ኦቨር 3 ኤክስ ይሄኛው ኦሪጂናሉ ነው። ከዛ እነኝህን ስትቀንሷቸው እንደዚህ ይመጣላችኋል። ከዛ ኤክስ ቫሊዩ እዚህ ጋር ይችኛዋ ኤክስ በዚህ ኤክስ ይጣፋል ሲባዛ በመቶ ፐርሰንት ታደርጉታላችሁ። ፐርሰንት ስለጠየቅን መጨረሻ ስታቃልሉ 64% ታገኛላችሁ ማለት ነው። ያው ቀስ ብላችሁ ማየት ትችላላችሁ ከፈጠንኩባችሁ ማለት ነው ቪዲዮን እያቆማችሁ። 57ኛው ቱ ስቱደንት አፒርድ አት ኤግዛሚኔሽን ዋን ኦፍ ዘም ሴኪርድ 9 ማርክ ሞር ዛን ዘ አዘር and his mark was 66% of system of their mark then the mark obtained by the other are ምንድነው ሁለት ተማሪዎች ፈተና ላይ ተቀመጡ። አንደኛው ተማሪ ከሌላኛው ተማሪ በ9 ማርክ በለጠውና የሁለቱ ተማሪዎች የአንደኛው የበለጠው ተማሪ ማርኩ በ56% ይዛል ከሁለቱ ማርክ አጠቃላይ ማለት ነው የሚለና እያንዳንዳቸው ስንትና ስንት ነው ውጤት ያመጡት ነው። ለምሳሌ ሌት ዜር ማርክ ቢ ኤክስ ፕላስ 9 ቢሆን የአንደኛው ኤክስ ከሆነ የሌላኛው ደግሞ ኤክስ ይሆናል። ለምሳሌ የኔን ኤክስ ካለው የጓደኛዬ በ9 ከኔ ስለሚበልጥ ማለት ነው። ስለዚህ ኤክስ ፕላስ 9 ኢኳልስ ቱ 56 ኦቨር 100 ያ ማለት 56% ኦፍ የሁለቱ ድምር ነው ማለት ይሄኛው የአንደኛው ኤክስ ፕላስ 9 ይሄኛው። ስለዚህ እዚህ ጋር ኤክስ ፕላስ 9 25 ታይምስ ኤክስ ፕላስ 9 ይሄ ማለት ይሄኛውን ስናቀለው ማለት 14 ይባዛ 25 ያደረግንበት ምክንያት ይሄኛውን አቃለ ነው። ይሄኛው በሁለት ስንት ይሆናል? 28 አይደል? 28 ይሆናል። ይሄ በሁለት 50 ይሆናል። 28 በሁለት ስንት ይሆናል? 14 ይሆናል። 50 በሁለት ደግሞ 25 ይሆናል። ከዛ ከኪሎስ አባስታችሁት ነው። ከዛ 3x ኢኳልስ 99 ይሆናል። x 33 ማለት ነው። ስለዚህ የx 33 ከሆነ የዛኛው ተማሪ ደግሞ ሲደመር 9 ነው የምታደርጉት ማለት ነው። 42 ይሆናል። ስለዚህ 42 እና 33 ነው ማለት ነው ማርክ ያመጡት ማለት ነው ተማሪዎቹ። ኦኬ ዳታ ኢንተርፕሪቴሽን ጥያቄዎች ናቸው 58 59 እና 60። እዚህ ጋር ተማሪዎች ተሰጥቷቸዋል። አየለ፣ አማን፣ ሳይድ፣ ሩት፣ ሜሮን፣ ተክሌ፣ ተውት የሚባሉ ማትስ፣ ኬሚስትሪ፣ ፊዚክስ፣ ጂኦግራፊ፣ ሂስትሪ እና ኮምፒውተር ሳይንስ ያመጡ ስቴ በዚህ ጋር ተቀምጦላቸዋል። በዚህ ላይ መሰረት እንደሆነ ነው የምንሰራው። ዘ ነምበር ኦፍ ስቱደንት ሁ ኦብቴንድ 60% ኤንድ አባብ ማርክ ያገኙት ምን ያክል ተማሪዎች ናቸው? 60 እና ከዛ በላይ ያገኙት ተማሪዎች ነው የሚለን። ስለዚህ 60% ኦፍ 100 ማለት 60 ማለት ነው በአጠቃላይ ከቴብሉ ላይ። ስለዚህ አየለ፣ ሰይድ እና ሩትን ስትመለከቱ ከ60% እና ከዛ በላይ ነው ያመጡት። ስለዚህ ሶስቱ ተማሪዎች ይሄንን ሴኪውር አድርገዋል ማለት ነው። አየለ፣ ሰይድ እና ትሁት። አየለ ይኸው እዚህ ጋር፣ ሰይድ እዚህ ጋር አለን እና ደግሞ ሩት ማለት ነው ትሁት። ሩት እዚህ ጋር አለች እና ሁሉም ሴኪውር አድርገዋል።
ሶ በዚህ መሰረት ነው 59ኛ ዋት ኢዝ አግሪጌት ኦፍ ዘ ማርክ ኦብቴንድ ባይ ሳይድ ኢን ኦል ኦፍ ዘ ሲክስ ሰብጀክት በሁሉም ሰብጀክቶች አግሪጌት ማርኩ የሳይድ ስንት ነው ነው የሚለን ምንድን ነው የምታደርጉት ይህ ቀጥታ በዚህ ጋር ያሉትን ነው የምደምሯቸው 450 ይመጣል ስለዚህ መልሳችሁ ሲ ይሆናል ማለት ነው በዚህ ጋር ያሉት እሺ የመጨረሻው ሁች ሰብጀክት ኢዝ ኦቨራል ፐርሰንቴጅ ቤስት በማንኛው ትምህርት ነው አሪፍ ውጤት የተሰራው ስትል ሲባል የእያንዳንዶቹን ሰብጀክቶችን ደምራቸው እና ከዛ በኋላ ለማትስ ለምሳሌ 82.14 ለኬሚስትሪ 61.43 ለፊዚክስ 74 ለጂኦግራፊ 72.43 ለሂስትሪ 67 ይመጣላችኋል ስትሰሩት ለኮምፒውተር ሳይንስ 72.6 ይመጣላችኋል አጠቃላይ ፐርሰንቴጁ በማትስ ግን አሪፍ ነው ማለት ነው እዚህ ጋር እንደምትመለከቱት የማትስ ፐርሰንቴጅ ከሁሉም ትምህርቶች 82 ነው እዚህ ጋር 61 74 ምናምን ይሻላል ከሁሉ ስለዚህ በማትስ በጣም አተማሮቹ አሪፍ ፐርፎርም አድርገዋል ማለት ነው በዚህ መሰረት መስራት ትችላላችሁ ማለት ነው የዛሬው ቪዲዮአችን ይሄን ይመስል ነበር በጣም ፈጠን ይያልኩ 28 ዓመተ ምህረት የመጡትን የማቴማቲክስ ፓርት ጥያቄዎችን ያሳየኋችሁ ያው ከፈጠንኩባችሁ ቪዲዮውን ቀስ ያረጋችሁ ወይም ደግሞ የቪዲዮውን ስፒድ ቀንሳችሁ ማየት ትችላላችሁ ኦንላይን ትምህርት የምትፈልጉ ተማሪዎች ካላችሁ 0979181185 ላይ ደውላችሁ ተመዝገቡ ቲዩቶሪያልም ሆነ የሌሎችን ትምህርቶች ኢንትራንስ ፈተና እንዴት እንደምታነቡ በጣም ብዙ ጥያቄዎችን በምትፈልጉ ሰዓት ኦንላይን መማር ትችላላችሁ ኔክስት በ29 ዓመተ ምህረት ጥያቄ እንገናኛለን ከአሁን በፊት 2007 ላይ የሰራሁትን ጥያቄ ያላያችሁ ተማሪዎች ካላችሁ ሊንኩ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ እንድታዩት ሪኮመንድ አደርጋችኋለሁ መልካም ጊዜ ይሁንላችሁ